ሰላም ሰላም ወዲ ኢትዮኢንፎ ሚዲያ ተከታታዮች እንደምን አላችሁ? የተለያዩ የዓለም ሀገራት የነጻነት ቀናቸውን ሲያከብሩ በኢትዮጵያ ግን የድል ቀናችንን በዛሬው ዕለት ያከበርን ነው። እንኳን አደረሳችሁ። ለዕለቱ የያዝናቸውን አጫጭር መረጃዎች ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን እንድትሆኑ በአክብሮት እንጠይቃለን። ህወሃት አገራዊ ምርጫ አይከናወንም መባሉን ተከትሎ በክልል ደረጃ ምርጫ አካሂዳለሁ በሚል ስራ አስፈጻሚ ኮሚቴ ውሳኔ ማሳለፉ ይታወሳል። ይህንን ተከትሎ የብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደክሳ የክልሉ መንግስትም ሆነ ክልሉን የሚያስተዳድረው ፓርቲ ምርጫ ማካሄድ አይችልም ህጋዊም አይደለም ሲሉ ተናግረዋል። በሌላኛው መረጃችን ከታሰረች አንድ ወር አልፏታል። የህግ ባለሙያዋ ኤልሳቤት ከበደ በትላንትናው ዕለት ፍርድ ቤት የቀረበች ሲሆን ሆኖም ግን ጉዳዬ በሐረሪ ክልል እንዲታይ አልፈልግም በመኖርበት በፌደራል እንዲታይ ነው መፈልገው ብላ መጠየቋ ይታወሳል። እንግዲህ የፌደራል ጠቅላይ አቃቢ ህግም ጉዳይ ወደ ፌደራል እንዲመጣ አድርገናል ብለው ቢሉም ትላንትና ፍርድ ቤት በቀረበችበት ሰዓት ጉዳዩ በፌደራል ደረጃ እንዲታይ ነው እንፈልገው በዚህ ክልል ላይ ወይም በሐረሪ ክልል ምንም አይነት መከላከያ አላቀርብም ብላ ብትልም እንግዲህ ጉዳዩን የሚመለከቱት ዳኛ የታል ወረቀቱ ወደ ፌደራል ይሄድ የተባለበት በሚል ጠይቀዋታል። ያው ደብዳቤው በቀጥታ ለፍርድ ቤቱ እንደሚላክ ወይም ለክልሉ መንግስት እንደሚላክ ይታወቃል። በዚህ የተነሳ የህግ ባለሙያዋ ኤልሳቤት ከበደ ጉዳይ አነጋጋሪ ሆኗል። ከዚህ ጋር የተያያዙ ሌሎች መረጃዎችንም ይዘንላችኋል። በኢትዮጵያ በኮሮና ቫይረስ ምክንያት የሰዎች እንቅስቃሴ በተገደበበት ወቅት በአሳዛኝ ሁኔታ 27 ሴቶች ላይ ያስገድዶ መድፈርን ጨምሮ የተለያዩ ጾታዊ ጥቃቶች እንደተፈጸመባቸው የህግ ባለሙያ ሴቶች ማህበር ይፋ አድርጓል። በመረጃዎቻችን እነዚህን እንነግራችኋለን። ቀዳሚ ምናደርገው ህወሃት በመቀሌ ክልላዊ ምርጫ አካሂዳለሁ በማለት እንግዲህ ስራ አስፈጻሚ ኮሚቴው መግለጫ መስጠቱ ይታወሳል። ህወሃት በዚሁ መግለጫው እንግዲህ ከትግራይ ህዝብና ለትግራይ ህዝብ ራስን በራስ የማስተዳደር መብት ሙሉ እውቅና ከሚሰጡ የፖለቲካ ኃይሎች ጋር በመሆን ክልላዊ ምርጫን በክልል ደረጃ ለማድረግ ዝግጅት እንዲደረግ ወስኗል። ይህንን በተመለከተ የብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለቢቢሲ እንዳሉት የክልሉ መንግስትም ሆነ ክልሉን የሚያስተዳድረው ፓርቲ ምርጫ ማካሄድ ህጋዊ አይሆንም ብለዋል። ህወሃት ምርጫውን በክልል ደረጃ ለማካሄድ ስለመወሰኑ ለብሔራዊ ምርጫ ቦርድ አለማሳወቁንም ወይዘሪት ብርቱካን ለኛ ፎርማሊቲ የደረሰን ነገር የለም በማለት አስረድተዋል። ክልላዊ ምርጫውን ለማካሄድ አስበው ከሆነ ትክክለኛ አካሄድ አይሆንም ብለዋል የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ። በህገ መንግስቱ አንቀጽ 102 የተቋቋመው ምርጫ ቦርድ እርሳቸው የሚመሩት ብቸኛው ምርጫ ቦርድ መሆኑን በማስተዋወስ በፌደራል በክልልና በቀበሌ ደረጃ የሚካሄዱ ምርጫዎችን የማስፈጸም ስልጣን የተሰጠው ለምርጫ ቦርድ ነው ብለዋል። ከዚህ ውጪ የክልል መንግስታትም ሆኑ የፌደራል አስፈጻሚ አካል ተስቶ ምርጫን በተመለከተ ውሳኔ ቢያስተላልፍ ህገ መንግስታዊ አይሆንም ብለዋል። ወይዘሪት ብርቱካን ከአጠቃላይ ምርጫ በተለየ ጊዜ የአንድ አካባቢ ምርጫ ሊካሄድ እንደሚችል ግን ጠቁመዋል። እንደ ምሳሌም ከዚህ ቀደም በሶማሌ ክልል አብዛኛው ድምጽ ሰጪ በኑሮ ዘያቸው ምክንያት በድምጽ መስጫ አካባቢ የማይገኙበት ሁኔታ ተፈጥሮ እንደነበር በማስታወስ ከአጠቃላይ ምርጫ በኋላ በክልሉ ምርጫ እንደተከናወነ አስታውሰዋል። መንግስት የምርጫ ጊዜን በማራዘም ምርጫውን ማካሄድ ያስችላሉ ያላቸውን አራት አማራጮች ማቅረቡ ይታወሳል። ከቀረቡት አማራጮች መካከል ደግሞ ዛሬ ረፋድ የህዝብ ተወካዮች ምክር ቤት የህገ መንግስት ትርጓሜ መጠየቅ የሚለውን አማራጭ አስደቋል። ወደ ሌላኛው መረጃችን ስናልፍ እንግዲህ የህግ ባለሙያ የሆነችው ኤልሳቤት ከበደ መጋቢት 26 ነበር ከምትኖርበት አዲስ አበባ በፖሊስ ቁጥጥር ስር ውላ ለሐረሪ ክልል መንግስት ተላልፋ የተሰጠችው። በሷ ዙሪያ የመብት ጥሰቶች በእስር ቤትም ሲፈጸሙባት እንደነበርና ለእስር የዳረጋት ምክንያትም ሲጠቀስ ብሔርን ከብሔር በማጋጨት በፌስቡክ ገጿ ወይም በማህበራዊ ሚዲያ ላይ የተለያዩ እርስ በርስ የሚያጋጩ ብሔርን ከብሔር የሚያጋጩ መረጃዎችን በማስተላለፍ በሚል ቢሆንም በዚህ ግን ብዙዎች አይስማሙም። ምክንያቱም በቁጥጥር ስር በዋለችበት ዕለት በተለይ ከኮሮና ቫይረስ ጋር በተያያዘ
ተራራቁ የሚል መረጃም ስታስተላልፍ እንደነበር ተነግሯል። የኤልሳቤት ከበደን ጉዳይ ለየት የሚያደርገው እንግዲህ ባህረር ባለስልጣናት ተከሳ እስር ላይ ነው የምትገኘው። የኢትዮጵያ ሴት የህግ ባለሙያዎች ማህበር ለኤልሳቤት ጠበቃ ፈልጎ ያገኘላት ቢሆንም ለሁለተኛ ጊዜ ሌላ ጠበቃ ፈልጉ በማለት ለኤልሳቤት ጥብቅና ለመቆም እንደማይችሉ አሳውቀዋል። ጠበቆቹ ለኤልሳቤት ጥብቅና እንዳይቆሙ ከፍተኛ ማስፈራሪያ እንደደረሳቸውም ተሰምቷል። ሀረርም ሆነ ድሬዳዋ ውስጥ ያሉ ጠበቆችንም ማነጋገር ቢቻልም አንዳቸው ፍቃደኛ አልሆኑም። ከምትኖርበት ከተማ አዲስ አበባ ባልተገባ መንገድ ሀረር ተወስዳ እስር ላይ የምትገኘው የህግ ባለሙያዋ ኤልሳቤት ከበደ ላይ እየተደረገ ያለውን ኢፍትሃዊ ድርጊት ለፍትህ አካላትና ለሰብአዊ መብት ተቋማት በማሳወቅ ረገድ ሁላችንም ልንረባረብ ይገባል በሚል በማህበራዊ ሚዲያው ላይ የተለያዩ ዘመቻዎች ተጀምረዋል። አንዳንዶች እንደውም አብይ አህመድ ናቸው ያሳሰሯት ሲሉ በጥያቄም ያስቀምጣሉ። ለዚህም እንደምክንያት የሚያነሱት ከጥቂት ወራት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ የህግ ባለሙያዎችን ባወያዩበት መድረክ ላይ የህግ ባለሙያ የሆነችው ኤልሳቤት ከበደም ተገኝታ ነበርና የመናገር እድሉን ስታገኝ የሀረሪ ክልል ህገ መንግስት ዜጎችን በእኩልነት የማይመለከትና ከዋናው ህገ መንግስት ጋር የሚጻረር መሆኑን እንዳስረዳች እንዲሁም የአፓርታይድ ስርዓት ደቡብ አፍሪካ ላይ ቢሞትም ሀረር ላይ ግን ህያው መሆኑንም ተናግራለች ይላሉ ጸሐፊዋ ቆንጭት ተሾመ። የሀረር ህዝብ ሰብአዊና ፖለቲካዊ መብቶቹ ተነጥቆ እንደ ሁለተኛ ዜጋ እንደሚኖርም በዚሁ ጠቅላይ ሚኒስትሩ ባወያዩበት መድረክ ላይ ይፋ አድርጋለች። የሀረር ከተማ ህዝብ እጣ ፈንታን በተመለከተም መንግስት ምን አስቦ ይሆን ስትል ጠቅላይ ሚኒስትሩን ጠይቃቸው ነበር። በውይይታቸው ግን ጠቅላይ ሚኒስትሩ ምላሽ እንዳልሰጡ ሆኖም ግን ከወደ ሀረር ፈጣን ዛቻና ስድቦች እንደገጠሟት ቆንጅት ተሾመ ጽፋለች። ጠቅላይ ሚኒስትሩ ባቀረቡት ነጻ የውይይት መድረክ የሰነዘረችው አስተያየትና ጥያቄ ለአሁኑ እስሯ አንደኛው ምክንያት ነው። በወቅቱ በሶሻል ሚዲያና በግል ስልኳ ጭምር ከሀረር አካባቢ የማታውቃቸው ግለሰቦች እስከ ግድያ ድረስ ማስፈራሪያዎች ይደርሷት እንደነበር ገልጻለች። የግለሰቦችን ሐሳብ በነጻነት የመግለጽ መብትን በመጻረር ግዜ ተጠብቀው ከመትኖርበትና ከመትሰራበት ከተማ ከአዲስ አበባ ሀረር ወስደው ካሰሯት እንግዲህ አሁን አንድ ወር ሆኗታል። የፌደራል ጠቅላይ አቃቢ ህግ ጉዳይ ወደ ፌደራል እንዲመጣ አድርገናል ሲሉ ተናግረዋል። ሆኖም ግን የፌደራል ጠቅላይ አቃቢ ህጓ ወይዘሮ አዳነች አበበ ይህንን ይበሉ እንጂ አሁንም የህግ ባለሙያ የሆነችው ኤልሳቤት ከበደ ሀረር እስር ላይ እንደምትገኝ መረጃዎች ይጠቁማሉ። ወደ ሌላኛው መረጃችን ስናልፍ በኢትዮጵያ በኮሮና ቫይረስ ምክንያት የሰዎች እንቅስቃሴ በተገደበበት ወቅት በ27 ሴቶች ላይ ያስገድዶ መድፈርን ጨምሮ ሌሎች ጾታዊ ጥቃቶች እንደተፈጸመባቸው የሴት የህግ ባለሙያዎች ማህበር አስታውቋል። ከኮሮና ቫይረስ ወረርሽኝ መከሰት ጋር ተያይዞ ስርጭቱን ለመቀነስና የዜጎችን ህይወት ለመታደግ በሚል ሀገራት የአስቸኳይ ጊዜ አዋጅን ከማወጅ ጀምሮ እንቅስቃሴዎችን የሚገድቡ የተለያዩ መመሪያዎችን እያሳለፉ ነው። የሚተላለፉት የእንቅስቃሴ ገደቦች በተለይ ሰዎች ከቤት እንዳይወጡ የሚለውን የሚያካትት በመሆኑ ሰው ለስራ ለትምህርት እንዲሁም ለሌሎች ተግባራት የሚያወለውን ጊዜ ከቤቱ ሳይወጣ እንዲያሳልፍ ተገዷል። በቤት ውስጥ ረጅም ጊዜ ማሳለፍ ደግሞ ከሚደርሰው ኢኮኖሚያዊ ጉዳት ባለፈ የተለያዩ ማህበራዊ ቀውሶችን ያስከትላል ይላል ኢትዮኤፍኤም በዘገባው። ከነዚያ መካከል ደግሞ ዋንኛ ተጠቃሽ ቀውስ የቤት ውስጥ ጥቃት ነው። እንደ ተባበሩት መንግስታት ድርጅት የህዝብ ገንዘብ ፈንድ ወይም UNFPA ከሆነ የኮሮና ቫይረስ ስርጭትን ለመቀነስ የሰዎች እንቅስቃሴ ሲገደብ የቤት ውስጥ ጥቃት በዓለም አቀፍ ደረጃ በ20% ሊጨምር እንደሚችል ያሳያል። ከኮሮና ቫይረስ ወረርሽኝ መከሰት ጋር ተያይዞ በሀገራችን ያለው የቤት ውስጥ ጥቃትም በምን ደረጃ ይገኝ ይሆን በሚል የቃኘው ኢትዮኤፍኤም በኢትዮጵያ የህግ ባለሙያ ሴቶች ማህበር ስራ አስፈጻሚ የሆኑት ሌንሳ ቢየና የሰዎች እንቅስቃሴ ሲገደብ የቤት ውስጥ ጥቃት ሊጨምር የሚሉ ስጋቶች በመኖራቸውና ፍርድ ቤትም በከፊል እነዚህን ጉዳዮች ስለሚያስተናግድ የቤት ውስጥ ጥቃት ለደረሰባቸው ሴቶች የህግ ድጋፍ እያደረግን ነው ሲሉ ተናግረዋል። በአንድ ሳምንት ውስጥ ብቻ 11 ሴቶች የቤት ውስጥ ጥቃት ደርሶባቸው ወደ ተቋሙ መሄዳቸውን ተናግረዋል። ማህበሩ ጥቃት የደረሰባቸው ሴቶች የሚያገግሙበትና የተለየ ድጋፍ የሚያገኙበት በሀገር አቀፍ ደረጃ 7 ቅርንጫፎች ያሉት የሴቶች ማረፊያና ልማት ማህበር ወይንም አውሳድ የተባለ
ጊዜያዊ ማዕከል አለው። የማዕከሉ የሴቶች ልማት ፕሮግራም ኃላፊ ሰናይት ዘውዴ ከኮሮና ቫይረስ ወረርሽኝ ጋር ተያይዞ በርካታ የቤት ውስጥ ጥቃት የደረሰባቸው ሴቶች ወደ ተቋሙ ይመጣሉ ለመቀበልም ተቸግረን ነበር ይላሉ። በክልሉ ያሉት ቅርንጫፎች በቫይረሱ ምክንያት ለጊዜው የተዘጋ ቢሆንም በአዲስ አበባ ጥቃት የደረሰባቸው 50 ሴቶችን ማስተናገድ የሚችል አዲስ ማረፊያ መዘጋጀቱንም ተጠቁመዋል። ከኮሮና ቫይረስ መከሰት ወዲህ 27 ሴቶች የቤት ውስጥ ጥቃት ደርሶባቸው ወደ ማዕከሉ መግባታቸውንም ካላፊዋ ተናግረዋል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።